ዛሬ ይዤላችሁ የመጣሁት ግሬድ ቡክ የሚባለው ምንድነው? ግምገማ ስንገመገም ወይም ግምገማ ሲኖር ስንገመግም ልንይዛቸው የምንችላቸው እናካታቸው ክራይቴሪያዎች ይኖሩናል። እዚህ ጋር ለምሳሌ ያቀረብኳቸው ቲም ወርክ፣ ተጋግዞ መስራት፣ አንድ ሰው ድራግ ተጠቃሚ ነው ወይስ አይደለም፣ አልኮል መጠጥም ሲበዛ ሊሆን ይችላል። ስራውን እንዴት ታስክ አቺቭመንት ስራውን በምን ያክል ጊዜ ነው ፕሮጀክቶች በተሰጡበት ሰዓት አቺቭ የሚያደርገው፣ በታይም ስኬጁል ያደርጋል ወይስ አያደርግም። ፕሮፌሽናል ስኪል በሙያው በጣም ጎበዝ ነው ወይስ አይደለም የሚሉትን ቴስት እናደርጋለን። ላይክ በየቢሮ ውስጥ በ3 ወር ወይ በ6 ወር እንደዚህ አይነት ቴስቶች አሉና እነሱ እንዴት መስራት እንደምንችል ነው ማሳያችሁ። እዚህ ጋር እንደምታዩቸው ወደ 11 ስሞች አሉኝ ወይም ኤምፕሎየሮች ብለን ብንይዛቸው እነሱ ግሬድ መስጠት ነው የመጀመሪያው የሚሆነው። ቲም ወርክ ላይ አበበ እንዴት ነው ካስተር ነው የሚለው እየሰጠን እንሂድ። ኖርማል ራንደም እየሰጠው ልሂድ። ጀስት አንድ ሰው እዚህ ጋር እንደምታዩት 11 ሰጥቻለሁ which means በጣም ጎበዝ ከሆነ ያ ሰው ሃይማኖት እዚህ ጋር 11 ሰጥቻለሁ። ምን አይነት ቴስት እንደሚያመጣ እናየዋለን። ድራግ ደግሞ 0 and 1 ብቻ ነው የሚሆነው። ተጠቃሚ ነው ወይስ አይደለም። 0 1 እሺ ታስክ አቺቭመንታቸው የተሰጣቸውን ፕሮጀክት እንዴት ነው የሚሰሩት፣ ቶሎ ያስገባሉ አያስገቡም፣ ኢንጌጅመንታቸው እንዴት ነው የሚለው እነዚህ ጋር የምናየው እንጻፍ ለእያንዳንዳቸው። እሺ እንደዚህ ሰተናቸዋል። ፕሮፌሽናል ከ20 እንደዚህ እንመዝግብ። ይሄን ይመስላል። እንደዚህ ሰጣናቸው። መጀመሪያ ምንና ከነዚህ ውስጥ ትልቅ ያመጣውንና ትንሽ ያመጣው እንደዚህ እያንዳንዱ ይሄ ሊስታውን በጣም ትንሽ ስለሆነ እንጂ በጣም ረጅም ሊስት ቢሆን መለየት እንድንችል ከለሪንግ ወይም ኮንዲሽናል ፎርማቲንግ እንገባለን። አይከን ሴት እንላለን። በእነዚህ በአራት ከለሮች ሴት እናደርጋለን። ሀሪፍ ውጤት ያላቸው በእንደዚህ አይነት ከለር ሳይቶናል። መጥፎ ሁኔታ ላይ ያሉትን በጥቁር ከለር ያሳየናል። ስለዚህ የተለያየ አይነት ከለር ሰጥተናል። ለዚህኛውም እንደዛው እንስራለን። ኮንዲሽናል ፎርማቲንግ ላይ እንሄዳለን። አይከን ሴት ላይ እንሄዳለን። ይሄኛውን እንመርጣለን። አንድን ሴል ብቻ መርጠን የምንሄደው ምክንያቱም የራሱ የሆነ ፎርማት የሚሰራው ባለው ዳታ አንብቦ ስለሆነ ወደ ጎን ያሉትን ሴሎች አንሰራም። ሁሉንም ተራ በተራ ነው የምናስገባለት። ኮንዲሽናል ፎርማቲንግ እንሄዳለን። አይከን ከዛ እንደዚህ። ስለዚህ አሁን
ውጤታቸው የወረደና ያልወረደው መለየት እንችላለን ማለት ነው just በማየት እያንዳንዱ። ስለዚህ እሺ መልሰን ከመቶ ስኬል ደግሞ እንስራላቸውና ምን እንደሚሆን እንየው። ሰዎች እዚህ ጋር ምንድነው የምናደርገው? እዚህ ጋር መጣና እዚህ ኳልቱ ሳይን እንጫናለን። ይሄን አድርገን ይሄ ሲካፈል ለዚህኛው ለፖይንት አውት ከስንት እንዳመጣ ከዛ አሁን 0.8 ስላለብን በፐርሰንት እንዲያስቀምጥልን ከፈለግን እዚህ ጋር ፐርሰንት ስታይል እንለዋለን 80% እንዲያስቀምጥልን። አሁን ምንድነው ለምሳሌ አሁን ይሄንን ይዘን እንደዚህ ሙሉ ድራግ ብናደርገው እንደምታዩት እዚህ ጋር በዜሮ ዲቫይድድ ሆኗል ብሎ የተሳሳተ እኛ የምንፈልገውን ቫልዩ ሳይሆን ሌላ ቫልዩ የሚሰጠን። ምክንያቱም ስታይ ከ9 ሲካፈል በ8 ነው ያደረገው እንጂ ፖይንት አውት ኦፍ 10 አይደለም ያደረገው። ስለዚህ እሱን ለማድረግ ምንድነው የምናደርገው? እዚህኛው ፎርሙላ ላይ እንሄድና መሀል ላይ ዶላር ምልክቷን እናስገባለን ማለት ነው። ከዛ ከዚህኛው ከላይ ጀምረን ይዘን ወደ ታች ድራግ ስናደርገው አሁን ትክክለኛ ውጤት መጥቶና እዚህ ጋር 110 እንደሚያሳየው እዚህ ጋር 11 ስለሆነ ነው ሌላ በትክክል ተሰርቷል ማለት ነው። ስለዚህ ይሄንን እንደዚህ ይዘን ሙሉ እስከታች ድራግ አድርገን ወደ ጎን ብንወስደው የተቀሩትን እንሰራለን ማለት ነው። በቀላሉ እንደዚህ ፐርሰንት ማውጣት እንችላለን። በተጨማሪ ደግሞ አሁን ይሄንን ፐርሰንታይል ከሰራን በኋላ ምንድነው የተጨማሪ የምናየው? እዚች ጋር ስታተስ ብለን ብናስገባ ምንድነው አሁን እዚህ ላይ የምንሰራው የትኞቹን ሰዎች ለምሳሌ ክትትል እንደሚያስፈልገን ግምገማ ለወርታቸው ወደኋላ የቀሩትን እንዴት እናድርግ የሚለውን ለማየት ለምሳሌ ከ50 በታች ያመጡትን ፊልተር አውት እናድርግ ብንል ምንድነው የምናደርገው? ኢኳል ቱ ሳይን እንጠቀማለን ኦር እንላለን ሎጂካሉን ለማስገባት ይሄ less than 0.5 ኮማ ይሄ less than 0.5 ኮማ task achievement less than 0.5 comma professional skill less than 0.5 ከሆነ ያሳውቀናል ማለት ነው። ሶ ትሩ አለ ምክንያቱም በአንደኛው እዚህ ጋር ፌል ስላደረገ እስከታች እንሂድ። ይሄን ይመስላል። አሁን ለምሳሌ ከለሪንግ እዚህ ጋር መጠቀም ብንፈልግ አንድ ሰው ያመጣበትን ቼክ ለማድረግ ተሻለ ከለር ትክክለኛ ነገር ከፍተኛ ውጤት ያመጣና ዝቅተኛ ውጤት ያመጣውን ለመለየት ከፈለግን ሃይላይት ሴል ሩል እንላለን። ሌዛ የሚለው እናመጣለን። ከስንት እናድርገው? ለምሳሌ ከ50% በታች ያመጣ ሰው ወይም ደግሞ ላይክ አንድ ሰው እንዲገባልን እዚህ ጋር 55% እናደርግ ኦኬ ብንለው እንደምታዩት እዚህ ጋር ይሄኛውን ሴል ብቻ አንድ ሰው በጣም የወረደ ውጤት አመጣል ብለን ያመጣልናል ማለት ነው። ኮንዲሽናል ፎርማቲንግ እንገባለን ሃይላይትን ለዛን ኦር ኢኳል ቱ ይላል እንደዚህ ማድረግ እንችላለን። ታስክ አቺቭመንት ላይ ሴም እንደዛ እያደረገ let's make it 55 አንድ አይነት እንዲሆንልን የፕሮፌሽናል ላይም ኦኬ። ስለዚህ አሁን የስታተሱንም ከፈለገ ኮንዲሽናል ሴንቴንስ እንላለን
ሃይላይት እንላለን። ኢኳል ቱ የሚለውን እንነካለን። መጀመሪያ ሙሉን ሰሌክት እናድርገው። So conditional sentence highlight equal to so true የሆኑት ናቸው አይደለ የሚወድቁት ወይም ክትትል ወይም የተሻለ ነገር ማድረግ የሚኖርብን። ስለዚህ ኦኬ እንለዋለን። እንደምታዩት ከለር አድርጎ አስቀምጦልናል። ስለዚህ ያሉን ሰራተኞችን ከገመገምን በኋላ ኤክሴል እንደዚህ አስቀምጠን ማንን እንከታተል፣ ማንን ድጋፍ ያስፈልገዋል አያስፈልገውም የሚለውን ማየት እንችላለን። ለተማሪ ብቻ ሳይሆን ለሰራተኞቻችን ብቻ ሳይሆን ይሄ ነገር መጠቀም የምንችለው እንደምታዩት ይሄን ይመስላል። ከለርፉል ሆኗል። ለመለየት ቀላል ነው። ለሰራተኞቻችን ብቻ ሳይሆን ይሄን መጠቀም የምንችለው ለተማሪዎች ኢቨን አስተማሪዎች ለተማሪዎቻቸው ዳይሬክተሮች አሉ አይደለ የእያንዳንዱ ግን ግሬዳቸው እንደዚህ ጽፈው ማስተካከል አለበት ማመን መቀጠል አለበት የሚለው ማወቅ በቀላሉ ይቻላል። ላይክ ሼር ኮሜንት ማድረግ አትርሱ። በቀጣይ እስከምንገናኝ መልካም ጊዜ